በሚቀጥለው ምዕራፍ የምናየው ደግሞ creating GIS features and editing GIS features አንድ ላይ ይሆናል። በዚህ ርዕስ ውስጥ የሚከተሉት ነጥቦች እንዳሳለን። አንደኛ creating polygon features ነው። እንግዲህ polygon featureዎችን እንዴት GIS ላይ create እንደምናደርግ እናያለን። ሁለተኛ creating line features እንግዲህ ላይኖችና ፖሊጎኖች important component ናቸው vector component of GIS data። ስለዚህ how to create line features እናያለን። ሶስተኛው ደግሞ digitizing GIS data እንግዲህ ስካን የሆኑ ኢሜጆችን ዲጂታይዝ ማድረግ ሊሆን ይችላል። ሃርድ ኮፒ ወይንም ወረቀት ላይ ያሉ ማፖችን ዲጂታይዝ ማድረግ ሊሆን ይችላል። ስለሱ አንዳንድ ኢንትሮዳክሽን እናያለን። በአራተኛ ደረጃ ደግሞ ተፈጥሮ ያሉ ኤግዚስቲንግ ጂኦግራፊክ ዳታዎችን እንዲሁ ኤዲት ማድረግ ወይንም ማስተካከል እናያለን። አምስተኛ ደግሞ ኤዲቲንግ adjacent features with map topology ነው። ስለዚህ ቶፖሎጂ ያላቸው ወይንም ስፓሻል ሪሌሽንሺፕ ያላቸው የጂአይኤስ ዳታዎችን እንዴት በቀላሉ ኤዲት ማድረግ እንዴት እንደምንችል እናያለን። እንግዲህ ቶፖሎጂ ፊቸር ካየን በኋላ በስድስተኛ ደረጃ አውቶ ካድ ላይ የተሰሩ ዳታዎችን ኢምፖርት አድርገን ወደ GIS ኦፕሽን ማስገባት ነው። በእነኚህን እንግዲህ በዚህ ርዕስ ውስጥ እንዳሳለን ማለት ነው።